የሲዳማ ክልል ፕሬዝዳንት አቶ ደስታ ሊዳሞ እንዳሉት በተጠናቀቀው በጀት አመት በነበረው ሀገራዊ ምርጫ የብልጽግና ፓርቲ ለህዝቡ የገባውን ቃል በተግባር ለመፈጸምና ለመመለስ በልዩ ትኩረት ይሰራል ብለዋል። ለዚህም እንዲረዳ ከታችኛው መዋቅር እስከ ክልል ማዕከል ድረስ የተቀናጀ የቅር ዝግጅት ሲደረግ መቆየቱን አስታውሰዋል። የተካሄደ ባለው መድረክ በባለፈው በጀት አመት የሥራ አፈጻጸም የነበሩ ጉድለቶችን በመገምገም አሁን ላይ ሁለንተናዊ ለውጥን ለማጠናከር የታቀዱ ውጥኖችን ማስፈጸም የሚችል ብቃት ያለው አመራር መገንባትን ታሳቢ ያደረገ መሆኑንም አመላክተዋል። የጥረቶቹ ባለቤቶች ደግሞ ከማንም በላይ አመራሮች ናቸው። ስለዚህ የአመራር ቁመና በዛ ደረጃ ፈትሸን ብቁ የሆነ አመራር በቦታው አስቀምጠን ያዘጋጀነውን ዝግጅት በብቃትና በውጤታማነት ማጠቃለል እንድንችል ወይም አመቱን ሰርተን ውጤት ማምጣት እንድንችል የዝግጅት ስራችን በአግባቡ ያጠናቀቅን መሆናችንን አረጋግጠን ያንን ተሸክሞ ልሮጥና ውጤት ሊያመጣ የሚችል አመራር መኖር አለመኖሩንም ፈትሸን፣ ይህንን ስንፈትሽ ደግሞ ካለፉት አፈጻጸሞች ጋር አተሳስረን የነበሩ ጥንካሬና እጥረቶቹንም ለይተን በእጥረቶቹ ዙሪያ ባለቤት ፈጥረን የሚጠየቅም ካለ አስጠይቀን እንዳይዳገም በሚያደርግ መልኩ ተሞክሮም ተወስቶ ልምድም ተወስቶ በዛ ደረጃ ቁርጠኛ አመራር ለመስጠት ታስበው ነው አሁን ይህንን መድረክ የፈጠር ነው። በተያዘው በጀት አመት የኑሮ ውድነትን ለማርገብ እንዲሁም ምርታማነትን ለማሳደግ እንደሚሰራ የጠቆሙት ፕሬዚደንቱ በሁሉም አካባቢዎች ያሉ የውሃ አማራጮችን በመጠቀም የመስኖ ልማትን ለማጠናከር በትኩረት እንደሚሰራ ገልጸዋል። አንደኛውና ቁልፉ ምርት ማሳደግ ነው። ስለዚህ አሁን የምናደርገው እንቅስቃሴ ሁሉ በመደበኛ ዝናብ ጠብቆ የሚሰራውን ስራ ብቻ ሳይሆን በመስኖ ያለውን ፖቴንሻል በሙሉ አሟጥን ለመጠቀም የሚያስችል ዝግጅት ነው ያደረግነው። ይህንን አድርገን ወደ ስራ ከገባን በሶስት ወር ውስጥ ደግሞ ምርት በስፋት ይቀርባል ማለት ነው። እሱ ገበያውን ያረጋጋል። ሌላውም ክልል ሌላም አካባቢ በዚህ መልኩ መሄድ ከቻልን፣ በቅርቡ በክቡር ጠቅላይ ሚኒስትራችንም ጉብኝት ሲደረግ እንደነበረው ያ ንቅናቄ በአጠቃላይ በየአካባቢው ከፍተኛ መነሳሳትን ነው የፈጠረው። ይህንን መነሳሳት ወደየአካባቢው አምጥተን ወደየአካባቢው ነባራዊ ሁኔታ ቀይረን ለመተግበር ነው እየተንደረደርን ያለ ነው ማለት ነው። የዛውም ነጸብራቅ ነው እና ይሄ በድምሩ ምርትና ምርታማነትን በማሳደግ ሂደት ገበያን የማረጋጋት ሁኔታ እድል ይፈጥርልናል። ምርትን የሚደብቁና ተገቢ ያልሆነ ዋጋ የሚጨምሩ ነጋዴዎች መኖራቸውን የተናገሩት ፕሬዝደንቱ የደላሎች ሰንሰለትም ምርት በአግባቡ ለሸማቹ እንዳይደርስ ምክንያት መሆኑን ጠቅሰዋል። የክልሉ መንግስት ምርትና ምርታማነትን ለማሳደግ ከሚሰራው ስራ ጎን ለጎን ምርትን በሚደብቁና ሌሎች አላስፈላጊ ተግባራት በሚፈጽሙ አካላት ላይ ጠንካራ ቁጥጥርና እርምጃ እንደሚወሰድ አስታውቀዋል። የሲዳማ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሉ በበኩላቸው በአገር አቀፍ ምርጫ በክልሉ ከተወዳደሩ 13 ፓርቲዎች ህዝቡ ከነጉድለቱ ብልጽግናን ሲመርጥ ያስተላለፈውን መልእክትና ፓርቲው የገባውን ቃል በተግባር መፈጸም እንደሚገባም አመላክተዋል። ለዚህም እንዲረዳ ከክልሉ ከሁሉም መዋቅር ከ500 በላይ የሚሆኑ ከፍተኛና መካከለኛ አመራሮች ውይይት እያደረጉ መሆኑን ገልጸዋል። የልማት የመልካም አስተዳደርና የሙስና ችግሮችን ለመፍታት ብቃት ያለው አመራር የሚሰጥ አደረጃጀትን መፍጠር ላይ ትኩረት እንደሚደረግም አስታውቀዋል። በአመራር ደረጃ የተሰጣቸውን እድል መጠቀም ያልቻሉና ህብረተሰቡን በብቃት ማገልገል ያልቻሉ አመራሮች ለውጡን ማስቀጠል በሚችሉ አመራሮች እንደሚተኩም ጠቁመዋል። የተጀመረው የለውጥ ሂደት ፈጣን እድገት በማስመዝገብ ህብረተሰብን ተጠቃሚ ማድረግና ጠንካራ ሀገር መገንባት ላይ ያለመ ነው ያሉት አቶ አብርሃም ይህን ለማሳካት አቅምና ፍላጎት ያላቸውን የተፎካካሪ ፓርቲ አመራሮችን በማካተት እንደሚደራጅ አስረድተዋል። እዚህ በኋላ ያለን ትግል እድል የማይሰጥ ፈጥነን የመስራትን የሚጠይቅ ጠንካራ አመራር፣ ሌብነትን የሚጸየፍ ውጤታማ ያልሆነን 24 ሰዓት ሰርቶ ለፍቶ ህዝቡን ማገልገልን የማይፈልግ አመራር በአመራራችን ውስጥ እንዳይቀጥል እስከ ማድረግ ድረስ ነው ልንሄድ እየፈለግን ያለ ነው። ይህን ህዝቡም ያግዛል። ከብልጽግና ፓርቲ ውጭም ሆኖ ብልጽግና እንዲመጣ የሚሰራ የሌላ ፓርቲ አባል የሆነውን እያቀፍን በጀመርነው መንገድ እንሄዳለን። ስለዚህ በጋራ ሆነን የሀሳብ ልዩነቶች ባሉበት ግን ደግሞ ብልጽግናን ለማረጋገጥ በሚሰራው ስራ ሊያግዙን የሚችሉ ፓርቲዎችን በሙሉ እየተሳሰብን በጋራ እየሰራን ሀገራችንን፣ ክልላችንን ወደ ብልጽግና ጉዞ ለማስገድ የሚያግዝ መድረክ ነው። ይህ ለአራት ቀናት የሚቆየው መድረክም በቀጣይም እስከ ቀበሌ ድረስ ባሉ መዋቅሮች እንደሚቀጥል ታውቋል።